ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የተከበረ ሰላምታችን በያላችሁበት ይድረስ። ከአማራ ቴሌቪዥን ወደ እናንተ በየሳምንቱ የሚቀርበው ሳምንታዊ ገቢያችን መሳዶ እንሆን ጀምሯል። በዛሬ ገቢያችን መሳዶ ከባህር ዳር ከ500 በላይ ኪሎ ሜትሮችን አቋርጠን ደሴ ከተማ ላይ እንገኛለን። በደሴ ከተማ ደግሞ ተገኝተን የከፍተኛ የክልሉ ገቢዎች ቢሮ ባለሙያዎች በደሴ ከተማ የግብር አሰባሰብ ሂደት ላይ የታዩ ችግሮችን ግኝቶች ላይ ጥናት ባጠኑት መሰረት የተለያዩ ባለሙያ ወይም ደግሞ አጋር አካላት ባለድርሻ አካላትን አሳትፎ በጽሁፎችን አቅርበው በዛ ላይ ውይይት ያደረገበትን ለቀጣይ ደግሞ የተሻለ ገቢ እንዲሰበሰብ የራሳቸውን ድርሻ እንዲወስዱ ከንግዱ ማህበረሰብና ሌሎች አጋር አካላት ጋር ውይይት ያደረገበትን መሰናዶ ወደ እናንተ የሚናቀርብበት ዝግጅት ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን ከኛ ጋር ቆይታ እንድታደርጉ በአክብሮት ጋበዝናችሁ። ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት አገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው። የጀርባ አጥንት ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ። መንግስት ከሚያስፈልጉበት ጉዳዮች መካከል የነዋሪዎችን ደህንነት ማረጋገጥና ግብር መሰብሰብ ተቀዳሚ ተግባራቱ ናቸው። ያለ ግብር መሰረተ ልማት፣ ያለ ቀረጥ ስልጣኔ ማምጣት ላምባል ወለበት ኩበት ለቀማ ይሆናል። የደሴ ከተማ ካለችበት ሸለቋማ ህይወት ወደ ተራራማው ማማዎቿን እንዳትወጣ እንቅፋት የሆኑባት በልጆቿ የሚሰበሰበው ግብር ዝቅተኛ መሆንና በተሰበሰበው ግብር መልማት አለመቻሏ ነው። በክልሉ ከሚገኙ 15 ገቢዎች መምሪያ መካከል በአፈጻጸሟ ደሴ ከተማ በ15ኛው መስመር ላይ ትገኛለች። የአየር ባየር ንግድ መጧጧፍ፣ ጨለማን መሰወሪያ አድርጎ ንግድን ማካሄድ፣ ታላላቅ የግብይት ስርዓቶች ሳይቀሩ ያለደረሰኝ መከናወን፣ የገቢ ሰብሳቢ ባለሙያዎች ቸልተኝነትና ሌሎቹም የደሴ ከተማ የውድቀቷ መንስኤዎች ናቸው። ለአንድ ሳምንት ለማስተማር ጥረት አድርገናል። በድጋሚ ያገኘናቸውን ደግሞ እዚህ ጋ ትክክል ስላልሆነ እዚህ ያለው ሰው ማየትም በቀጣይ መስተካከል ስላለበት በስም ዝርዝር እናቀርባለን ማለት ነው። ደረሰ ግብይት ሲፈጽሙ፣ ያለ ደረሰ ግብይት ሲፈጽሙ ክትትል በክትትሉ የተገኙ ግብር ከፋዎችን ስንመለከት ለምሳሌ አንደኛ አደም ጌቱ አገኘው 28 ኩንታል ሲሚንቶ ከድርጅታቸው በ04/04/2013 ዓ.ም በብር 12880 ሸጠው ለተጠቃሚው ደረሰኝ ባለመስጠታቸው እንዲቆርጡ የተደረገበት ሁኔታ አለ። ወደ ኋላ የተቆረጠ ደረሰኝ አቅርቦ ለማጭበርበርም ጥረት የተደረገበት ቆርጫለሁ ብሎ ወደ ኋላ የተቆረጠን ደረሰኝ አቅርቦ በኋላ የተማመንበት ሁኔታ ቢኖርም ማለት ነው። ሁለተኛ ቴዎድሮስ አለባቸው ቁርጥና መኝታ ቤት በ09/03/2013 ለተጠቃሚው ደረሰኝ ባለመስጠት ብር 2415 እንዲቆርጥ የተደረገበት ሁኔታ አለ። አብዱልቃድር መሐመድ ኤሌክትሮኒክስ ንግድ በ01/04/2013 ቴሌቪዥን በብር 7200 ሽጦ ደረሰኝ ባለመስጠቱ እንዲቆርጥ የተደረገበት ሁኔታ መኖሩ፣ አሊመት ደመቀ በ01/04/2013 አንድ ጎማ እና አንድ የመኪና ባትሪ ሽጠው ደረሰኝ ያልሰጡ ሲሆን ብር 8000 እንዲቆርጡ የተደረገ መሆኑና ክትትል ሲደረግም ድርጅት መዝጋት መምሪያ ድረስ ተጠርቶ ነው ምክር ተደርጎ በኋላ እንዲከፍት የተደረገው። አምስተኛ ሄለን ብርሃኔ ካፌ በ02/04/2013 ለተጠቃሚ የ40 ብር ደረሰኝ ያልሰጠ መሆኑ፣ ስድስተኛ በድርያ አብዱ ናይል ምኝታ ቤት እና ሆቴል በ02/04/2013 ለተጠቃሚ የ1174 ብር ደረሰኝ ባለመስጠት እንዲቆርጥ የተደረገ መሆኑ፣ ሰባተኛ ሰለሞን ካፌ ወይም ሰለሞን ወይም ኪያ ካፌ በ02/04/2013 ለተጠቃሚ ደረሰኝ ባለመስጠት 254 ብር እንዲቆርጥ የተደረገ መሆኑ፣ ዘይባ አህመድ ተሰማ ዱቄት አከፋፋይ በ02/04/2013 ዓ.ም የ1380 ደረሰኝ ያልቆረጠ መሆኑና እንዲቆርጥ የተደረገ መሆኑ፣ እንድሪስ መሐመድ ሐሰን በ03/04/2013 25 ቆርቆሮና 9 ጣውላ ደረሰኝ ባለመቁረጥ 8471 ብር እንዲቆርጥ የተደረገ መሆኑ፣ ኬላ ላይ ነው የተያዘው፣ ኬላ ላይ ተይዞ መጥቶ ነው እንዲቆርጥ የተደረገው። አህመድ ፈንታው ፕላስቲክ ጫማ በ03/04/2013 ዓ.ም 1700 ደረሰኝ ሳይቆርጥ የተገኘ መሆኑ፣ አቡበከር ሰይድ ቡና ንግድ በ03/04/2013 ዓ.ም 8300 ሳይቆርጥ በመገኘቱ እንዲቆርጥ የተደረገ መሆኑ። የጥሬ ዕቃ መገኛ የሀገሪቱ መዲና በሆነችው በአዲስ አበባ ከተማ ላይ መሆን፣ ስርዓት አልበው የቡና ኮንትሮባንድ መከናወን፣ ፍትሐዊ ያልሆነ የግብር አጣጣል ደሴ ከተማ ላይ በቂ ግብር እንዳይሰበሰብ ምክንያቶች ናቸው ይላሉ የንግዱ ማህበረሰብ።
ደሴ ምንም አይነት የቱሪዝምና ሌሎች የንግድ እንቅስቃሴዎች ስለሌሉባት ለመሰብሰብ የታቀደው የግብር እቅድ ትክክል አይደለም ብለው ላነሱ ግብር ከፋይ ማህበረሰቦች ከዞን እስከ ክልል ያሉ ባለሙያዎችና ኃላፊዎች ማብራሪያ ሰጥተውበታል። ቀደም ባለው ጊዜ ደሴ የንግድ ማዕከል ናት ይባል ነበር። ትክክልም የንግድ ማዕከል ነበረች። ክብርትነቶ እንዲያውት የምፈልገው እስቲ በአሁኑ ሰዓት ደሴ ምን አለ? ምንድን ነው ያለው? የመጡበትን መንገድ አይተውልናል? ከአዲስ አበባ ደሴ እንዴት እንደሆነ አይተውታል? እንዴት በሚያሰቃይ ምኑ ነው አሁን ደሴ ማን ለማየት ይመጣል? ምን ለማየት? ቱሪዝሙን ነው? ፋብሪካውን ነው? ምንም ነገር የለም። የልማት ፍላጎትና ግብሬ መክፈል ባህል ሁለቱ መጣጣም መቻል አለበት። የልማት ፍላጎት አንድ ጥያቄ ነው፣ ግብር የመክፈል ባህል አንድ ጥያቄ ነው። ሁለቱ ተመጋጋቢ ናቸው። ግብር ካልከፈልነ ልማት የለም። ልማት ከሌለ ደግሞ ገቢ አይገኝም፣ ግብር የለም ማለት ነው። ስለዚህ ሁለቱ ተጣጥመው ተመጋግበው ነው መድ መቻል ያለባቸው። ልማት ምንፈልግ ከሆነ ፍትሐዊ የሆነ ግብር መክፈል መቻል አለብን ባገኘነው ልክ። ከአሁን በፊት በነበረው ካለፈው ስርዓት ደሴ አማራ ክልል በአብዛኛው የተበደለ ቢሆንም በልዩነት ግን ደሴ ላይ ከባድ ጫና የተፈጠረባት ሀገር፣ በርካታ የሆኑ ትልልቅ አንቀሳቃሽ የሆኑ ነጋዴዎች ደሴን ጥለው የኮበለሉባት፣ አሁን ግን ከተማ ውስጥ ያሉት እጅግ በጣም የወረዱ ትንንሽ ነጋዴዎች፣ በጣም በትልቅ ካፒታል ሳይሆን በትንሽ ካፒታል የሚንቀሳቀሱ ነጋዴዎች ናቸው። አሁን እኛ የምንፈልገው እነዛ ከአሁን በፊት ወደ ሌላ አገር ተሳደው ያሉትን ትልልቅ ነጋዴዎች ወደ ከተማችን እንዲመጡ የግብር አስገቢ መስሪያ ቤት ከፍተኛ የሆነ የፓናል ውይይት እያደረገ ወደ ከተማችን እንዲመልስልን እንፈልጋለን። እኔም በራሴ እዚሁ ቃል የምገባው ከእናንተ ውስጥ ኮሚቴ አቋቁመን ሰዎች ብቻ ይሄዳሉ፣ የንግድ ተቋማታቸው እዚህ ያሉ አሉ፣ የንግድ ተቋማቸውንም ነቅለው የሄዱም ካሉ ጭምር እከሌ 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 የሚለውን በዝርዝር ይዘን ከቻል እዛው ቦታው ድረስ ሂደን ተገኝተን ካልቻን እዚሁ ከተማችን ላይ ባላቸው በተወካይም ሆነ በእነሱ ንግድ የሚያንቀሳቅሰውን አንድ ላይ አድርገን ወደ ከተማችን ገቢያቸውንም እነሱንም ሕይወታቸውንም እንዲያመጡ እንጥራለን፣ እንሞክራለን። ነገር ግን እነዚህ ሰዎች ደሴ ከተማ አሁን በምትነሳው ልክ የወረደች ከተማ በእናንተም ጭምር የተገለጸ ስለሆነ ኑሯቸውን ንግዳቸውን እዚህ ሊያደርጉ ይችላሉ የሚለውንም ጥያቄ ደግሞ አጢኑት ከጀርባ ማን ማን ሄደ፣ እንዴት ሄዱ፣ እንዴት እዛ የኖሩ ኑሯቸው ምን አይነት መንገድ ነው የሚለውንም ስለምታውቁት ከእናንተ የተደበቀ ነገር ስለሌለ ማለት ነው። ይህንን በዚህ እያንዳንዱን ነገር አይተን ከእናንተ ጋር ሀሳብ ተቀያይረን እከሌ እከሌ እከሌን አናግሮ የምትሉን እኛም ኤክስትራ ጨምረን ክልሉንም ጭምር ጋብዘን የምናስተካክልበት ነገር ይኖራል። ካጠፋ እስከ ፍርድ ቤት ድረስ ገትሩን በቃ እስከ እኔ ድረስ ማለት ነው። ግን ደግሞ በህግ አግባብ ሲሆን ለሁላችንም ምቹ ሁኔታ ይፈጥራልና እንደው ተሳደዱ ምናምን የሚለው ጩኸት እውነት ቆጥረን እናውቃቸዋለን ወይ? ቆጥረን እናመጣቸዋለን ወይ? እውነት ተሳደው እዚያ ተጎሳቁለው እየኖሩ ነው ወይ? እውነት ሌላ ሰው እኮ ያድጋል፣ የግድ ነው እኮ ያድጋል። ወደ አዲስ አበባ መሄድ ማደግ ነው። በርካታ በክልሉ ባሉ ከተሞች ወደ አዲስ አበባ የሚሄድ በርካታ ግብር ከፋይ አለ። የሁሉ ተሰዶ ነው ወይ የሚለውን እንዲሁ ለይታችሁ ዝም ብሎ የብሶት አደባባይ የሆነ መድረክ በተፈጠረ ቁጥር የብሶት አደባባይ ላለማድረግ ጥረት ቢደረግ ጥሩ ነው። በቡና ጉዳይ ላይ ያለውን ብዙ ጊዜ አንስተናል። አሁን ግን በዚህ ደረጃ ግብር አልገባም እንደዚህ ነው የምትሉን ነገር በጣም ያሳዝነኛል። እኔ ቅድሚያ ስንዋጋ ነበር እናንተ ጋር ከንቲባውም ጋር ደርሰናል። በፕቲሽን አዘጋጅተን ይኸው እጃችን ላይ ወረቀቷል። አሰባስበን ለህዝብ ሰጥተናል። ለጉምርክ፣ ለገቢዎች፣ ለቅሬታ፣ ለባዕድን ጽህፈት ቤት ወይም ለብልጽግና፣ ለክልል አስተላልፈናል። እስካሁን ግን ባሊህ ያለን ሰዎች የለ። ለቡናው ዘርፍ ምንድን ነው ትልቁ ነገር መንስኤ የሆነው የኮንትሮባንድ ቡና ከስራ አስወጣን ምንድን ነው ማድረግ ያለብን ብለን ጠይቀናል። ይህንን መፍትሄ አጥተን እስካሁን በአመታችን ስብሰባው ማግኘታችን ደስታው አይቻልም። በዛሬው ቀን መገናኘታችን ለእኛ ትልቅ ደስታ ነው። አንደኛ ህጋዊ ቡና ገዝተን በአገባቡ ስንቆርጥ በኮንትሮባንድ የሚመጣው ጥቁር ቡና ለሀገር ውስጥ ፍጆታ የማይውለው የተከለከለው ቡና በኮንትሮባንድ መጥቶ ነጭ ቡና ተጭኖበት እኛ ጥቅም ውጭ ወጣ። ችርቻሮም የሚቸረችሩ እነሱ ናቸው። እኛ እንዴት አድርገን እንስራ? ካመናችሁበት ቡናን ቆጠራ እንሰራለን። ይህን ስንሰራ ደግሞ ነግረናችሁ ነው የምንሰራው።
በኋላ ግን መታችሁ የሽምግልና ስራ ተቋሙ ላይ እንዳሰሩብን እስከ ከተማ አስተዳደር ይህን ወስናችሁ አሳውቁን ሁላ ጭምር ብለናል። ጀምረነዋል የማጥራት ስራ። ኢሲኤክስ ወንበር ያለው ማህደር የሚባል ሰው አለ። ቡናውን ሂዶ በግብይት ሲያመጣ ለእኔ 40 ሚሊዮን ብር ይሰጣል። 10 ሚሊዮን ብሩን ክብረት ይሰጠኛል። 10 ሚሊዮን ብር ብዙ ይሰጠኛል። 10 ሚሊዮን ብሩን አበበ ይሰጠኛል። ቡናውን ካመጣው በኋላ የሰጡኝን ድርሻ ቡና ሰጣቸዋለሁ። ደረሰኝ ግን የምቆርጠው እኔ ነኝ። የኢሲኤክስ ወንበር ያለኝ እኔ ስለሆንኩ ማለት ነው። ይህንን ከጎረቤታችሁ ያሉ አብረዋችሁ የሚሰሩ ናቸው። እነዛን ሰዎች እኛ በቻልነው መጠን ቫት እየመዘገብን ነው። መመዝገብ ብቻ አይደለም ቫት ከልክለናል። አሁን አንሰጥም፣ ቡና ላይ ቫት አንሰጥም ብለን መተናል። እየመጡ የሚያናግሩን ሰዎች አሉ። ወንበር ካላችሁ የኢሲኤክስ ወንበር እንሰጣችኋለን፣ ካፒታላችሁን አይተን ቫት መመዝገብ ትችላላችሁ። ከዛ ውጭ ግን በችርቻሮ ንግድ ትላልቁን ነገር እያቀጨጫችሁብን ስለሆነ አንሰጥም ብለናል። ከዛ በተረፈ በጥቆማ ቡናዎችን ሁለት ሶስት መኪና እያሳደድን ነው። የከሌ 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 መኪና ተብሎ ቼክ እናረጋለን። ሌሊት ይወጣል፣ ማታ ይገባል ይባላል። ይኸው ሰሞኑን 15 ቀን ወይ ከ20 ቀን በላይ ይሆናል። ሌሊት ሙሉ ስንከታተል ነው የምናድረው። ቡና ቆሟል። ቀጥ አድርጋችሁ አቁማችሁታል። ይሄ ጥቁር ቡና የሚባለው ለኢታሎን ምርት ይውል የተባለው ብቻ ሳይሆን ትክክለኛውን ቡና እየተሰራ ያለበት ሂደት የተሳሳተ ነው። ስለዚህ ይህንን ነገር ከራሳችሁ መጀመሪያ አረሙት። እርምጃውን ለመውሰድ እኛ ጋር ምንም ችግር የለውም። አንድ አሰራሩ ለይተናል፣ ሁለት የቡና አይነቶችን ለይተናል፣ ሶስት እንዴት እንደሚገቡ ጭምር ነገሮችን ማን ምን እንደሚሰራ ለይተናል። ከእናንተም ጭምር ስለተነጋገር ቀላል ነው። እርምጃው ሲወሰድ የሚመጣውን ጫና ከህጋዊ ንግድ ከፋዩ ጀምሮ ይጀምራል። እዚህ ሲሚንቶና ቡና ላይ ያለው ችግር ትክክል ነው። ቅድም በተገለጸበት አግባብ ማየት ጠቃሚ ነው። እንደ ክልል ይህን ችግር ለመፍታት ተብሎ ነጥረት አምባሰል እንዲይዘውና እንዲያመጣ ቀጥታ ከአምራች ተብሎ ነበረ። እሱም በሚፈለገው ልክ ሄዶ ውጤት ያመጣ አይደለም። ስለዚህ ሌላ ሞዳሊቲ ምን እንከተል የሚለውን ቀጥታ ከአምራቹ ደላላ ሰንሰለት ሳይበዛ ቀጥታ ከአምራቹ የሚያገኝበትን ሁኔታ ለማመቻቸት እንግዲህ ከንግድ ጋር ዋናው የገቢ ተቋም የስራ ድርሻ ባይሆንም ግን ደግሞ የጋራ ስራ እየሰራን እስከሆነ ድረስ የጋራ ጥምር ኃይልም ስላለን እንደ ግብረ ኃይል ማለት ነው፣ እንደ ተቋም ሳይሆን ለማለት የፈለግኩት እንደ ግብረ ኃይል ደግሞ ይህንን ምን እናድርግ ብለን ተነጋግረን መፍትሄ የምናመጣበት ነገር ይኖራል ብዬ አስባለሁ። ግን ደግሞ እዚህ ቤት ያለም ሞጋች መሆን አለበት። አንድ እርስ ያመጣ ደላላውን ሰንሰለቱን የሚቆርጥ በቃ እናንተ ከተባበራችሁና አንድ ከሆናችሁ ማንም እንደፈለገ በላያችሁ ላይ አልፎ የተሻለ ሀብት ፈጥሮ ገዥና አዛዥና ናዛዥ የማይሆንበትን እድል መፍጠር የለብንም የሚለው አስተሳሰብ ከእናንተ መምጣት አለበት። በእኛ በኩልም እነዚህ ነገሮችን መስራት ጠቃሚ ነው ብዬ አስባለሁ። ግብር ከመክፈልን ፕሮሞት ከማድረግ አንጻር የምንሰጣቸው እውቅና ነው። እኔ አሁን እንደኛ ጥያቄ አለ። እንደው ከርዕስ ላለመውጣት እሞክራለሁኝ፣ መውጣትም ፈልጌ አይደለም፣ ግን እንዲያውት ነው። አሁን ኢትዮ ጠቅላላ ሆስፒታል ዶክተር ሊዮ ሰማነ ከ2003 ዓ ም ጀምሮ ማለት ነው ሞሬ ተብሎ እስከ ፕላቲኒየም ደረጃ ደርሷል። ግን ምንድን ነው አሁን ይሄ የመጀመሪያው በእናንተ በኩል የማደንቀው ሪኮግናይዝ አድርጋችኋል፣ አሁን የእናንተ ድርሻ ተወጥታችኋል። ግን በፕላቲኒየም ደረጃ መባሉ አንድ ለእሱ ያስገኘው ጥቅም ምንድን ነው? ሁለት በማህበረሰቡ ዘንድ የፈጠረው ጫና ምንድን ነው? ዋናው ዓላማ ግን የተሻለ ግብር ከፋይ መፍጠር ነው፣ ተሸላሚ ግብር ከፋይ መፍጠር ነው። ያ ተሸላሚ ግብር ከፋይ ግን ተሸላሚ የሚሆነው በሚሰራው ስራ ነው እንጂ አምና የተሸለመው ዘንድሮ ሲያጠፋ አይጠየቅም ማለት ግን አይደለም። ይሄ ኖር ነው። ምናልባት ተሸላሚ ሲሆን ምንድን ነው ያሰብነው? የአንድ መስኮት አገልግሎት ቅድሚያ እንዲስተናገድ የቅድሚያ መስተናገጃ ካርድ በተቋም ደረጃ ሞክረናል። በእኛ ተቋም ዘንድሮ እያሰብነው ያለ ሌሎች ተቋም ላይም ሲሄድ እንዲከበር፣ በቃ የሚከበር ግብር ከፋይ አንቱ የሚባል ግብር ከፋይ የምንፈጥረው ለህግ ተገዢ በመሆንና የተሻለ ግብር በመክፈሉ አንቱ ልንለው ይገባል፣ ልናከብረው ይገባል። ንግድ ላይ ሲሄድ ቅድሚያ የሚያገኝ፣ ከተማ ልማት ላይ ሲሄድ ቅድሚያ የሚያገኝ። ቅድሚያ የሚያገኝ ማለት ግን ያለ አግባብ የሆነ ነገር ይደረግለት ማለት ግን አይደለም። በአግባቡ በስርዓቱ ለማንኛውም
ነጋዴ የሚደረግለትን እሱ ግን ቅድሚያ እንዲስተናገድ ቅድሚያ አገልግሎት ኢቭን ኢንቨስት ላድርግ ቢልም እንኳ ይሄ እኮ እንደዚህ ነው በቃ ብሎ እውቅና የሚሰጠው ተቋም እንፍጠር ብለን በቅርብ ይኖረናል የንቅናቄ መድረክ። ተሸላሚዎችን ለይተን እውቅና የምንሰጥበት መድረክ ይኖረናል። ከዚያ እውቅና ጋር ተያይዞ ምንድን ነው እውቅናው ከምስክር ወረቀቱ ባለፈ ምንድን ነው የሚያገኝለት ፋይዳ የሚለው እሱ ነው። የሆነ ግን ዋናው ተሸላሚነት ግን የህሊና ተሸላሚነት ነው። ደስ የሚጣልበት ለአመራሮች ከአቅሙ አኳያ ነው ወይ? ባህር ዳርና ጎንደር ጋር ነው እንዴ ዛሬም የምትወዳደረው? አትወዳደርም ባህር ዳርና ጎንደር ጋር። እኛ ግብር እሺ እንሰብስብ ለሀገራችን ልማት ነው። ግን የምታወዳድሯት አሁንም ባህር ዳር ጎንደር ሌሎች ሀገር ጋር ነው የምታወዳድሯት። ደሴ ምንም ቱሪዝም የሌላት ሀገር ናት። አንድ ከረሜላ ፋብሪካ አላት፣ አንድ ዱቄት ፋብሪካ አላት፣ ሌላ አንድ ሃይላንድ ፋብሪካ አላት የምናውቀው። ሌላ ምንም መሰረተ ልማት የሌላት ከተማ እኮ ናት። ግብርም እናንተ ግብር የምትጠይቁት ከእናንተ ከድጋፍ ባለሙያ የተሰጠን ጥያቄ አለ። ባለፈው የተናገረን ሮሯችሁ ብዙ አቀዳችሁ ትንሽ አለን። ለመውቀስ ፈልጌ አይደለም፣ ድጋፍ ነው የመጣው። እኛ ደስ ብሎና እናንተ ስለመጣችሁ በቃ ደሴ ልማት እንደ ደሴ ልጅነት ደሴ ልማት እፈልጋለሁ። በቃ ደሴ ያለማችሁ እናውቃለን፣ ግን 27 ዓመት ሙሉ ገብራለ 27 ዓመት ሙሉ ግን ያለማችሁትን አስፓልት አሳዩን። አስፓልት የሌላት ሀገር ትራፊክ መብራት ያላት ሀገር ናት። መሀል አደባባይ ላይ ውሃ እየተቀዳ የሚያልፍ በሲሚንቶ ሊሾ የምትደረግበት ሀገር ላይ ናት። ምንድን ነው ከልማት ሳቋያ ምንድን ነው የምታቀዱልን? ግንዛቤ መያዝ መቻል አለበት በቤቱ ብዬ ማነሳው የመጀመሪያው ደሴ ገቢ የለም ተብሎ የተነሳው ሀሳብ እንደተባለው የባለፈውን እዚህ በፊት የነበረውን የረዥም ጊዜ አመቱንና የአሁኑን እያወዳደርን ከሆነ ሊሆን ይችላል። ነገር ግን ገቢ የለም ማለት ምን ማለት ነው የሚለው መታየት መቻል አለበት። ደሴ ላይ ሪሊ አሁን እንቅስቃሴ የለም ወይ? እኛ እኮ እቅድ እየሰጠን ያለን ለደሴ ከተማ እና ሌሎችም መምሪያዎች እቅድ እየሰጠን ያለን ባላቸው ፖቴንሻል ባላቸው እንቅስቃሴ ልክ ነው። ለምሳሌ መውሰድ ይቻላል። ሸቀጣሸቀጥ ላይ፣ አልባሳት ላይ፣ ቡና ላይ ለምሳሌ ደሴ ላይ ያለው የገበያ እንቅስቃሴ ባህር ዳር ላይ የለም፣ ጎንደር ላይ የለም። ባህር ዳር ላይ ያለውና ሆቴል ላይ ያለው አገልግሎትና ህንፃ መሳሪያ ላይ ደግሞ ደሴ ላይ የለም። ስለዚህ እንደየ ፖቴንሻሉ እንደየ ከተማው ባህሪ እንደየ ከተማው የገበያ እንቅስቃሴ ነው እቅድ የሚሰጠው፣ መነሻ የሚደረገውም እሱ ነው። ስለዚህ ከዚህ አኳያ ገቢ የለም ተብሎ ለምንድን ነው የሚነሳው? ባለው ገቢ ልክ ነው እቅድ እየተሰጠ ያለ? ከሌሎች ዞኖች ጋር እኮ ቅድም አወዳድረን አይተናል እኮ። ደሴ እኮ ከ15ቱ ዞኖች 9ኛ ደረጃ ነው ያለ በእቅድ። እነ ደቡብ ወሎ እነ ሰሜን ወሎ እኮ እዚህ ይበልጣሉ። እነ ሰሜን ሸዋ እነ ደቡብ ወሎ ማዚህ በጣም ከፍተኛ ናቸው። 1.7 ቢሊየን ናቸው። እኮ 1 ቢሊየን ነው እቅዱ ደሴ። ስለዚህ እኛ ከባህር ዳር ጋርም አላወዳደር ነው፣ ከጎንደር ጋርም አላወዳደር ነው። እያወዳደር ነው ያለው ከራሱ ጋር ነው። ደሴ ገቢ የላትም፣ የደሴ እቅድ እንደዚህ ነው። እንደዚህ ብላችሁ ያነሳችሁትን ነገር ጠቅለል አድርጎ ለመናገር ደሴ ሀብታም ናት። ዛሬ ላይ ቆመን ትናንትናን እያስብን ነጋችንን ማጨለም የለብንም። ትክክል አይሆንም። በቃ የለንም የሚለው አስተሳሰብ በራሱ ትክክል አይደለም። ማህበረሰባችን ትልቅ ሀብት ነው። የህዝባችን ስነ ልቦና ትልቅ ሀብት ነው። ያልሸነፍም ባይነት አስተሳሰብና እችላለሁ የሚለው አስተሳሰብ አንድ ትልቅ ሀብት ነው። እነ ደብረ ብርሃን ደብረ ታቦር አድገዋል። አስፓልታቸው፣ መንገዳቸው፣ መብራታቸው፣ ኢንቨስትመንቱ፣ ቱሪዝሙ በከፍተኛ ሁኔታ ገብቷል። ከኛ አኳያ ለምን ብለን ከራሳችን ጀምረን መጠየቅ ካልጀመርን መልሱን ልናገኘው አንችልም። ስለዚህ በዛ መንገድ መታየት አለበት ማለት ነው። ሁላችንም ይቆጨናል የከተማችን ጉዳይ፣ ልክ ቅድም ስትሉት እንደነበረው ማለት ነው። ደረሰኝ ባለመስጠት በተጠቀሰው ቀንና ሰዓት ምንም አይነት ድርጅቱ ያለ ደረሰኝ የግብይት ሽያጭ አላካሄደም። በድጋሜ ያለ ደረሰኝ ሽያጭ ሲያካሂዱ አግኝተናቸው ቢሮ ጠርተን አወያይተናል ብለው ነው ያቀረቡት። ግን ቢሮ አልተጠራንም፣ ውይይትም አልተደረገልንም። ድርጅቱን ዘግተው
ጠፍተዋል ደረሰኝ ላለመስጠት ተብሎ ነው የቀረበው። ያ ድርጅቱ የተዘጋበት ምክንያት ቤተሰቦቻችን በመኪና አደጋ ስላለቁ ነው። ይሄን ደግሞ ሁሉም ሰው ያውቃል። ከመካነ ሰላም ተነስቶ ወደ አዲስ አበባ ሲጓዝ የነበረው ተሽከርካሪ ባንድ ተሽከርካሪ ውስጥ 8 ሰው ያለቀው የኛ ቤተሰቦች ናቸው። ድርጅቱ ሲዘጋ ለምንድን ነው ድርጅቱ የተዘጋው ተብሎ ተደውሎ አልተጠየቅን። አሁን እዚህ ጋር ሲቀርብ ድርጅቱ የተዘጋው ደረሰኝ ላለመቁረጥ ነው ተብሎ ነው የቀረበው እና ይሄ አግባብ ነው ወይ የሚል ሐሳብ ያለኝ። አመሰግናለሁ። አለ መደመቀን ባልየውን ገቢ ተቋሙ ዘንድ ጠርተን ለምንድን ነው የሚዘጋ ተቋሙ ለምን ይዘጋል ተብሎ ተነግሯል። ግን ቅድም ያነሳችሁ ሐሳብ እህቴ ምንም እንዳልተሰማ ነው ስታነሳ የነበረው። አንደኛ ትክክል አይደለም። ከዛ ውጪ ምንም ግኝት አልተገኘብኝም ተብሎ የተነሳው የኛ የገቢ ተቋም የክልል ሙያተኛ እኮ ነው ግኝቱን ያገኘው። እኛ እናንተ ነን ዋሻለን እንዴ? ዋሽተንን በሪፖርት እናቀርባለን እንዴ? ምን ልንባል ነው? ለእናንተ እኮ ነው እያቀረብ ነው ያለው። ለሌላ አካል አይደለም እኮ ሪፖርቱን እያቀረብ ነው ያለው። ስለ ትንሿንም ነገር እንኳ የምትነሳዋል በግባትነት ወስዶ ለማስተካከል ዝግጅት ካልተደረገ በቀጣይ ለውጥ ለማምጣት ምን ያህል ነው ተነሳሽነታችን የሚለው ነገር መታየት መቻል አለበት። ተመሳሳይ መድረክ እኮ ጎንደር ላይ ባህር ዳር ላይ ተካሂዷል። ግብር ከፋይ እኮ ያነሳው ልክ ናችሁ፣ እናንተ ባደረገችው ጥረት ያገኛችሁት ግኝት ልክ ነው፣ ይቅርታ፣ በቀጣይ ከእናንተ ጎን ሆነን ለውጥ እናመጣለን ተብሎ ነው አጽንኦት የተሰጠው። ስለዚህ ከዚህ አኳያ አንዳንድ ነገሮችን በደንብ የምናይበት ሁኔታ ቢኖር የተሻለ ነው የሚል ሀሳብ ስላለኝ ነው። የይግባኝ ጊዜ ያለፈባቸውን እሱን ሁሉ ሳይቀር መመሪያም ተጥሶ ህግም ተጥሶ ደንብም ተጥሶ በርካታ ስራዎች ተሰርተዋል። በተለይ 2009 2010 2011 ላይ የነበሩ ችግሮች ፈተናል። እስከ ምሽቱ 3 ሰዓት ድረስ ከንግድ ምክር ቤት ህንጻ ጽፈት ቤት ላይ እያመሸን ማለት ነው። ቅድም ግን ስላይዱ ላይ ሲቀርብ ንግድ ምክር ቤቱ እንዲያው ለንግዱ ማህበረሰብ ብቻ ያደላ ነው የሚል የ15 ቀን ጥናት ስለሆነ ሊሆን ይችላል፣ ጊዜ ያጥሯቸው ሊሆን ይችላል። የአይነት ድምዳሜ ግን የደሴን ቻምበር አይገልጸውም። ከተማ አስተዳደሩ ሲቸገር እንዲህ ችግር አለ እንዳርገን ንፍታ ብሎ ተነጋግረን ተዋይተን በርካታ ችግሮች እየፈታን ስለሆነ ከነ ማህደርም ጋር ሌሎችም ባለሙያዎች ጋር በመወያየት የበጀት እንኳ ጥረት ሲገጥማቸው ያን በጀት እየሸፈንን ስራ እየሰራን ያለ ነው እና የተገለጸበት አግባብ ትንሽ ቅር አሰኝቶናል። ንግድ ማህበረሰቡ ወክዬ ደስ የሚለኝ ምን ቢሆን ነበር ውይይቱን ብናስቀድመው ነበር። የክትትል ስራውን አስቀደምንና በጣም ከፍተኛ ግብር ከፋዮችን ሳይቀር በሽያጭ ሰራተኞቻቸው ስህተት ሊሆን ይችላል ደረሰኝ አልተቆረጠም ተብሎ ስማቸው እዚህ መለጠፉን አልወደድኩትም። እውነቱን ለመናገር ጎንደር ከንግዱ ማህበረሰብ ጋር ያደረግነው ውይይት ዛሬ ከሰጣችሁን አስተያየት ለየት ያለ ነበር። ተመሳሳይ የሆነ ሪፖርት ነው የቀረበው። በዛ ሪፖርት ላይ ግብር ከፋዮቻችን የተጸጸቱበት ዳግም ወደዚህ እንደዚህ አይነት ስርዓት ላለመግባት ቃል የገቡበት ሁኔታ ነበር የተፈጠረው። አንዱ ግብር ከፋይ ያለውን ቃል በቃል ብነግራችሁ ያው ለመናገር አንደበት የለኝም አፍሬያለሁ፣ ቁጭት ውስጥ ገብቻለሁ፣ ጎንደርና ሀገሬን ከእንዲህ አይነት የማጭበርበር ስራ ወጥቼ ለመጥቀም ከዛሬ ጀምሮ ቃል እገባለሁ ብሎ ነው የዘጋው። ዛሬ 69-70 የምትሆኑ ግብር ከፋዮች በተደረገው ክትትል የተገኘው ግኝት ተገልጿል። በዚህ መልኩ ግን የተጸጸተ ግብር ከፋይ አልሰማው። ስለዚህ ደሴ ምንድን ነው እውነት አይደለም ማለት ነው ይሄ የቀረበው ሪፖርት? አንዳንዶቻችሁን ስታነሱ የነበረ ያው ምክንያት ስለነበረ ማለት ነው። በዚህ አይነት መልኩ ከሆነ የምትወዷትን ደሴ የምታፈቅሯትን ደሴ
ቀጣይ የምትፈልገውን ነገር ሰጣችሁ እናንተም ቀጣይ ያለው ልጆቻችሁ የሚጠቀሙባት የሚደሰቱባት ከተማ ለማድረግ ያላችሁ ዝግጁነት ጥያቄ ውስጥ የገባ ነው። ስለዚህ እዚህ ላይ በደንብ ተነጋግረን መሄድ ይኖርብናል። ይሄ መድረክ መማማሪያችን መድረክ ነው። ትልቅ ትምህርት ሰጥቶን የሚያልፍ መድረክ ነው። ትልቅ ትምህርቱ ምንድን ነው? ይሄ የተገኘው ግኝት በግኝቱ ሁኔታ ብንሄድ ኑሮ እዚህ ላይ የተዘረዘረው ሁሉም በወንጀል ተጠያቂ ነው። ይሄን አልመረጥንም። ከወንጀል ተጠያቂነቱ በመለስ እንዲህ አድርገን እስቲ እስካሁን የምናደርገው የጉንጭ አልፋ ንግግርና ውይይት ቀርቶ ተጨባጭ የሆኑ ማስረጃዎች ፊት ለፊት ተገናኝተን እንደዚህ ተነጋግረን ግብር ከፋዮቻችን ተጸጽቶ ወደ ትክክለኛው ወደ ህጋዊ ስራ ይገባል ብለን ስላመን ነው። እኛም አሁን በዚህ ድጋፍና ክትትል በመጀመሪያው ሳምንት ወደ እርምጃ ምናምን አልገባንም። ለማስተማር ጥረት እያደረግን የነበረበት ነው ሁኔታ ነው ያለ። ሁሉም ግብር ከፋይ አሁን እውቀት አለው፣ በታክስ አስተዳደር ዙሪያ ግንዛቤ ያለው ተብሎ አይወሰድም። በአጫጭር መድረኮች ግንዛቤ ለመፍጠር ጥረት እናደርጋለን። ግን ደግሞ ጥፋት እያጠፉ ያሉት ደግሞ ግንዛቤ የሌላቸው ነው ወይ ብለን ወስደን ስናይ አውቆ የሚያጠፋ በርካታ አለ፣ ሳያውቅ የሚያጠፋ አለ። ሳያውቅ የሚያጠፋውን እናስተምራለን፣ ግንዛቤ እንሰጣለን፣ ለማስተማር ጥረት እናደርጋለን። እያወቀ የሚያጠፋውን ደግሞ ህግ ለማስከበር ጥረት እናደርጋለን። ይህም በቀጣይ አጠናክረን የምንሰራበት ሁኔታ እንደሚኖር መያዝ መቻል አለበት ነው። ፍትሐዊነት በጣም ያማል። አንዳንዴ 10 ሚሊዮን ብር መክፈል እያለበት አንድ ሰው 10 ሚሊዮን መክፈል የግድ ነው፣ ትክክል ነው። ግን ከሱ እኩል 10 ሚሊዮን ብር የሚከፍል ሰው 5 ሚሊዮን ሲከፍል የእሱን ትክክለኛነት አይደለም የሚል እኩል ሆነ፣ ለምን የእሱ 5 ሆነ የሚለው የፍትሐዊነት ጥያቄ ነው። እውነት ማለት የመበደል አይደለም ፍትሐዊነት። ስለዚህ እኩል ተወዳዳሪ እንድንሆን በገበያው ላይ እኩል ተወዳድረን እኩል ነግደን አትርፈን ለሀገራችን ልማት እንዲውል ለማድረግ በተለይ ከዚህ ከህገ ወጥ ንግድ ጋር ተያይዞ አንድ ፍትሐዊነቱን የሚያጎለው ህገ ወጥ ንግድ ነው። በየጓዳው በየጉዳጉዱ ያለ ህገ ወጥ ንግድ፣ እሱን በተባበረ ክንድ እናንተም ጭምር ተጨምራችሁ የማስቀረት ስራ መስራት፣ ክትትላችንም ቢሆን እኛ የምንወስደው ደግሞ ፍትሐዊ የሆነ ክትትል፣ እኩል የሆነ ክትትል፣ የሚያበቃ ክትትል፣ የሚሸልም ክትትል። እንግዲህ እዚህ 200 ለይተን ልዩ ግብር ከፋይ ብለን ዘንድሮ ልዩ የምንለው ልዩ ኃይልን ብቻ አይደለም፣ ብዙ ልዩ እንፈጥራለን ብለን እየሰራን ነው። ልዩ ክትትል የምናደርግ እናንተ ጋር 200 በየትልልቅ ከተማው 200 ግብር ከፋይ ለይተን ልዩ ክትትል እናደርግለታለን። ልዩ ክትትል ስናደርግለት ልዩ ድጋፍ ያስፈልገዋል ማለት ነው። ልዩ ምክክር ያስፈልገዋል ማለት ነው። ሸንቆጥ ማድረግም ያስፈልገዋል ማለት ነው በልዩነት። ስለዚህ ልዩ ክትትል አድርገን አመቱ መጨረሻ ላይ ግን የምንፈልገው ግብ የተሻለ የስራ ባልደረባ መፍጠር ነው ማለት ነው። የስራ ባልደረባ፣ ተጨማሪ የስራ ባልደረባ ተደራሽ እየሆን ባለመሆናችን ነው ፍትሐዊነት የሚጓደለው። እውነት ስንናገር ሁሉም ላይ እኩል በአንድ ጀንበር ስለማንደርስ ነው ፍትሐዊነት የሚጎላ አንዱም። ስለዚህ 200 ባልደረባ አንድ ከተማ ላይ ማፍራት በጣም ትልቅ ነው ማለት ነው ለከተማው። ተወዳጆቻችን፣ ተመልካቾቻችን ከዝግጅታችን ጋር በተለይ ከገቢያችን መሳሪያ ጋር አብራችሁን ቆይታ ተደረጋችሁ ጋር ግን አመሰግናለን። በደሴ ከተማ ተገንተን የደሴ የገቢ አሰባሰብ ሂደት በከፍተኛ ባለሙያዎች በክልሉ በሚገኙ ባለሙያዎች ጥናቱ ተጠንቶ ግኝቱ ምን እንደሚመስልና ከአጋር አካላትም እንዲሁም ከንግዱ ማህበረሰብ ጋር የተደረገው ውይይት የተካተታችሁት ይመስላል። እንግዲህ ደሴ እንደምናውቃት የፍቅር ሀገር ናት። የፍቅር ሀገርነቷ በገቢ አሰባሰብ ሂደቷስ ምን ሚና ነበረው? በተለይ ላለፉት አመታት ግብር በመሰብሰብ ደረጃ ባላት የአቅም ልክ ባላት የመክፈል ችሎታ ልክ ገቢ መሰብሰብ እንዳልተቻለ በጥናቱ ተረጋግጧል ማለት ነው። እንግዲህ ይህንን ደግሞ ወደ ቀጣይ የተሻለ ገቢ እንዲሰበሰብ ባለድርሻ አካላት ውይይት ያደረጉበትን መሰናዶ ወደ እናንተ ያቀርብንበት ዝግጅት ይህን ይመስል ነበር። በቀጣይ በሌላ ዝግጅት እንገናኛለን። ጤና ይስጥልን። ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለናታገ ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር እዳ ነው ወይ ታክስና ቀረጥ? ግብር እዳ አይደለም ታክስና ቀረጥ።